እኔ መጣሁት ከዱባይ ነው ቴሌቪዥንና በዩቲዩብ ላይ ነበር መከታተለው ማለት የእግዚአብሔርን ሰው እና ሁሌ እከታተላለሁ አለቅሳለሁ መቼ ነው እዚህ ቦታ ላይ ስሜደው የእግዚአብሔርን ሰው ማየውል ነበርና ይሄው እግዚአብሔር መስገን ዛሬ እዚህ ቦታ ለመርገጥ በቅቻለሁ እና ክብር ለእግዚአብሔር ስጡላት ዱባይ ነው የምትኖረው በቴሌቪዥን ነው ሁሌ የምታዩ ይሄንን የእግዚአብሔር ሰው ዛሬ እግዚአብሔር ረድቶኝ ነው መጣሁት ነው ያለችው አጨብጭቡላት ይሄን ድል ብዙ ሰዎች አላገኙ እና በቴሌቪዥንም በዩቲዩብ ላይ ከታተላለሁ ብያቸዋለሁ ዘር 4 ቁጥር ሲባል እኔም ዘራ ነበርና በአጋጣሚ ኢትዮጵያ አስገቡልኝ ስላቸው አካውንቱ ልክ አይደለም ይያሉ ሁሌ ይሉኝ ነበርና እኔ እዛው ማስቀመጥ ጀመርኩኝ ማለት ነው ዘር እየዘራው 4 ቁጥር ሲባል እኔም ዘራለሁ በፖስት አርጌ አስቀምጣለሁ እና እንዲህ ያለ የህቴሊ ነበርና የህቴልጅ ነበር እዚ ውክልና ሰጥቼው ነበር ለሁሉ ነገርና ከወንድሜ ልጅ ጋር ቦታ ግዛለን ብዬ ብርና ውክልና ሙሉ ውክልና ማውጣት ማስገባት እንዲችል መሸጥ መለወጥ እንዲችል ያው ስለማምነው ሰጠሁት እና ቦታውን ገዛለን ለሁለታችን ለኔና ለወንድሜ ልጅ ማለት ነው እሱ ምን ያደርጋል ቦታ ሲወደድ ቦታው ሲያጓጓው የራሱን ቤት ሽጦ የኔን እሷ አይለችበትም የኔና የህቴ የወንድሜ ልጅ ማለት ነው እሷና የኔ ነው ብሎ ቤት ሰራበት ቦታው ላይ ማለት ነው እና እኔ ቤቴን ሽጪ እዛ ቦታ ላይ የኔ ቦታ ስለሆነ አንቺ የለሽበትም እኔ ቤት ሰራሁኝና እዛ ነው አሁን ያለሁት አለኝ እንዴት ይሆናል እንደዚህ ቦታው የኔ አይደለው ግዛልኩ ነው ያደለው ብሬ ላኩት ነው ያደለሁኝ ውክልና ሰጥቼ ያደለሁኝ ስለው አረ በፍጹም አለ እሺ ብዬ ማልቀስ ጀመርኩ ልጅቷን ማልቀስ ጀመረች እኔም ማልቀስ ጀመርን በቃ ወስኑ አርጎታል አይደለ እንዴት አርጌ ይመለስልኛል ግን እኔ ኢየሱስን ያመንኩ ይሄ ከሆነ እኔ እንጃ ብዬ በቃ ማልቀስ ጀመርኩኝ ግን አይሆንም ሰዎችም አይሆንም ሐቁ አይደለም የሱ ሐቅ አይደለም ይሉኛል እሺ እኔ መሄድ አለብኝ ብዬ ተነስቼ ልጅቷን ይዤ መጣሁ አሁን ስመጣ በስሙ አድርጎ ሁሉን ነገር ጨርሷል ማለት ካርታሊዮስ ዲያንዲ ሰው ፊርማ ነው የቀረው እንግዲህ ታያችሁ ያንዲ ሰው ፊርማ ነው የቀረው ጨርሷል ግን ኢየሱስ ምን አደረገ ወደ ኋላ ያንን ያንዲ ሰው ፊርማ ጎተተና የሱ አይደለም ላንቺ ነው የሚገባው ብሎ የማይታመን ነገር ነው ያንዲ ሰው ፊርማ ነው የቀረው ብያችኋለሁ እንግዲህ ለምን ወደ ኋላ እንዳስቀረው ራሱም እሱ አያቅም እኔም ራሴ ደንግጫለሁ ሰውም ጉድ ነው ያለው ያንዲ ሰው ፊርማ ሲቀረው ኢየሱስዬ ወደ ኋላ አስቀረና ፊርማውን እኔን ከዛ ጋር ቶሎ ብለሽ ነ ያለና ቶሎ እንዲመጣ አደረገኝና መጥቼ እኔ ውክልና ማለት ውክልናውን አነሳው ቶሎ እሁድ መጣው ሰኞ ሄጄ ውክልናውን አነሳው የባንክ ቤት የላኩበትን ያስገባሁበትን ወረቀት ባንኮች አወጡልኝ ሁለቱን ያስኩኝ ከዛ ማልቀስ ጀመርኩ እንዴት ነው ማረገው በየሰል እኔ ውቀትም የለኝም እንዴት ነው ማረገው መሬት አስተዳደር ሁሉ ነገር አሳግጃሉኝ መሬት አስተዳደር የት ነው የሚሄደው አላቀው ሰፈሩን በየሰል የሆነች ልጅ ቁጥር የሰጠችኝ ህቷ ነበረችና እሷ ጋር ደወልኩኝ ዝም ብዬ ቁሜ ማለት ነው ከልጅቷ ጋር ስደውል እንዴ እንዴ ነበርና መሬት አስተዳደር የት እንደሆነ ታውቂያለሽ ወይ ስላት አይ ነይ እቤት እና ለባለቤቴ እንነግረዋለን ሊያቂ ይችላል እሱ ግን አይችልም በፍጹም አይወስድም ምክንያቱም ሙክልናን እየሰጠሽው ሙሉ መረጃ አለሽ አንቺ ያስገባሽበትን ባንክ አለሽ አይችልም አለችኝ ሄድኩኝ ሄጄ ባልዮ መጣ ባልዮን አነጋገርኩት በመኪናው እዛው ቦታ ይዞኝ ሄደ እንደውም ይቀጣል አለኝ እንደውም ይታሰራል ይገረፋል ምክንያቱም ሙክልናን እየሰጠሽው አንደኛው ሙክልናን እየሰጠሽው ሁለተኛ የብር ያስገባሽበት ምንም ኢየሱስም የለም ብር ያስገባሽበት ወረቀቱን ይዘሻል ኢየሱስም የለም የተገዛው በልጅቷ ስም ነው ኢየሱስም የለም ማለት አጭበርብሮ ነው እንደዛ ያደረገው ስለዚህ እሱ አሁን ያለው ቤትሽን ቦታሽን ለቆ መውጣት ነው በፖሊስ ከሄር ምንም ነገር አያገኝም የሰራውንም ያጣልና እንደው አንቺ ተጎጅና የሰራበትን ግምቱን በሽምግልና ንግባ እና ስጪው ቦታሽን ለቆ ይሄዳል ሌላ ነገር ምንም ማድረግ አይችልም ማለኝ
ሄርን በሽምግልና ስንሞክር የኔ ነው ብሎ ድርቅ አለ። በኋላ ባጭሩ ላሳጠርላችሁና የማይሆን መሆኑን ሲያቅ በኋላ ሁሉንም ከመጣ ከመታሰር ብሎ የሰራበትን ግምት ልሰጠው ቦታ ይልለቅ ኢየሱስ ይናደረገ። ክብር ለእግዚአብሔር ይሁን። ዋው! ለጌታ ለኢየሱስ ክርስቶስ ክብር። ክብር ለኢየሱስ ይሁን። ጨባ! ሃሌሉያ! የሚገርም ነው። እጆቻችሁን አንሶ እግዚአብሔር ያያል በሉ እስቲ። የኔ የሆነውን በሉ። አያስበላም ጌታ በሉ እስቲ። ጌታ የሚታደግ አምላክ ነው። የሚታደግ አምላክ ነው። እግዚአብሔር ይባረክ። በእውነት ትልቅ ተአምራት ነው። እጆቻችሁን ዘርጉና በኢየሱስ ክርስቶስም በሉ። ክርስቶስ ካንቺ ጋር ነው በሏል። አሜን። በደሙ ተሸፍነሻል በሏል። አሜን። ተአምራት ይቀጥላል በሏል። አሜን። መሰክራለሁ። ጠላቶችሽ ታስረዋል በሏል። አሜን። በኢየሱስ ስም አሜን። አሜን። እግዚአብሔር አምላክ ይባርክሽ። ተባረኪ። እያጨበጨባችሁ ሸኙዋት። ተባረኪ። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።